ማን ነው ስምሽ? ዮዲት። ዮዲት ከየት ከተማ መጣሽ? ከሆሳና። ሆሳና? እንዴት መጣሽ? መልካም ወጣት። አረ ጥሺ ገብቼ ነው። የት? እዚህ አልተመዘገብኩም ምንም። ያው አልተመዘገብሽም? አልተመዘገብኩም። ኮድም ኮርዲኔተርም አልደረሰሽም? ትላንትና ነው የገባሁት እንዳጋጣሚ። እዚህ አያስገቡም ብሎኝ ነበር። ልጠጣ ልጨፍር ነበር የመጣሁት። እንዳጋጣሚ እዚህ ገብቼ ራሴን አግኝቻለሁ። ትላንት ተማርሽ? አዎ፣ ትላንት ስታስተምረኝ ዝም ብዬ ሁሉም ጓደኞቼ ቀድሞ መጥተዋለሁ። ያው ትላንት እዚህ መጥቼ በተማርኩት ትምህርት የተነሳ ራሴን አግኝቻለሁ። ጠዋቱም ከሰዓቱም ነው የተማርሽ? አዎ፣ ጠዋቱም ከሰዓቱም ተምሬያለሁ። ከዛ እኔ የተነሳ ደግሞ የኔስ የሌለ ነው። ሰው ለመስማት ራሱ ሼም ይዟል። ጠዋት የማንነት ቀውስ ተማር፣ ከሰዓት ሱስ። አዎ፣ ስለ ሱስም ተማር። ሱስ ላይም ደግሞ ሱሰኛ ራስ ወዳጅ ነው፣ ውሸታም ነው፣ ሆዳም ነው ብለኛል። እኔ ግን ሁለት ልጅ አለኝ፣ የዘጠኝ ዓመትና የስድስት ዓመት ልጅ። ልጆች የት እንዳሉ አላቅም። እናቴ ጋር ናት አንዷ፣ የስድስት ዓመቱ አባቱ ጋር ግንብቹ ነምሮ። የግንብቹ ልጆች እዚህ ያሉ ያውቃሉ። እዛም ሄጂ አላቅም፣ ጠይቂያቸው አላቅም። ባገኘው ትፍታ ማለት ነው። ያገኙትን ለጀለሶች ማድረግ ነው። ከአንገኛ ከሚሰሩት ጋር አንገ መስራት ነው። ሰዎችም መንገድ ላይ የሚይዙ ልጆች አሉ። ከዛ እነሱ ሲይዙ አንቺ ምን ታደርጊያለሽ? እኔ ራሴ አውቄ ሄጂ እንትንና ሌሎቹ ከጀርባ ይመጣሉ። ስልክ ምናምን በቃ አንቺ እንደምታናግሪ ትሆኝና እነሱ መቶ ይዙ። አዎ። ከዛ ለነገ ደግሞ ያኛውና እናመቻችና ትፍታ ብለን እንውላለን። ትፍታ ምንድን ነው? ፈታ ብለን እንውላለን። እንጠላለን። በቃ ከዛ ስንት ዓመት ጠጣሽ? አሁን አንቺ በእኔ እድሜ ብዙ ዓመት 10 ዓመት ጠጥተሻል? አዎ። ምንድነው ስራሽ? አሁን ምን ሰርተሽ? ምንም ስራ የለኝም። ታዲያ ብሩ ከየት ይመጣል? ብሩ ይኸው እየተሰረቀም። ታጭሻለሽ? አዎ። ጫትስ? እቅማለሁ፣ ጠጣለሁ፣ አጭሳለሁ። በቃ ቀን በቀን ነው የማደርገው። ባለፈው ደግሞ እዚህ መጥቶ እዮሳስ ግዛ የሚባል እዚህ ያው ከእሱ ጋርም አንድ ላይ ነው እንትን የምለው። እዛ በቃ እሱም ባለፈው ደውዬለት ምናምን እኔን ተቀይሬያለሁ ዮዲት ከዚህ ጋር እኔ ጋር እንዳትደውይ አንቺ ሄደሽ እዛ ሄደሽ ተቀይሪ ስለኝ ምንም አላወራሁም ነበር። እንደ አጋጣሚ መጣሁ ግን እዚህ ተቀይሬያለሁ። የሆሳና ልጆች ወንዶቹ ብቻ ይመስለኝ ነበር እንደ እኔ ጫማ የሚያደርጉት። አንቺም ታደርጊያለሽ ለካ። የሆሳና ብቸኛ የሴት ዱርዬ እኔ ብቻ ነኝ። ከጭፈራ ቤት ጭፈራ ቤት የሚገባ በፈለጉበት ሰዓት 8 ሰዓት ሆነ የፈለገበት ፖሊሶቹ ራሱ ይህን ገሌ ነው። ባለፈው ምንድን ነው ሰኞ ቀን ማታ ቀጥቅጦ ሽባ አድርጎ የለው የለም። ይህ በኩል እንዳለ ጠቁሯል፣ በልዟል እንዳለ። እሁድ ቀን ማታ ተመታው፣ ሰኞ ቀን መጥቼ ከመሸ በኋላ እዚህ አድሬ ጠዋት ነው ትላንትና እዚህ የገባሁት። በቃ የመጨረሻ ነው ብዬ ወስኜ። ለምን መቱሽ? ጨብሼ ቤት እየገባሁ መንገድ ላይ ሰዓት እላፊ ነበር መንገድ ላይ ይዘው ከየት ነው የምትመጪ ስሉኝ፣ በጨብሲ ሙድ የማሆን ቃላት አውሮ ከፓትሮ ወርዶ ቀጠቀጥ። ደግሞ አሁን እኔ ይቅርታ መጠየቅ የምፈልገው አንድ ልጆቼን። ለምን እኔ ምንም እኔ ልጅ እንዳለኝ ራሱ ትዝም አይለኝም ነበር። ቅድም እዚህ ጋር ከዱራሜ ነው ምናምን የመጣ ልጅ ልጅን በጣም ነው ልጆቼን በጣም ነው የምወደው ስል እኔ ግን በጣም በቃ ለራሴ አዘንኩኝ። እኔ አምጬ ወልጄ በሰርጀሪ ወልጄ ልጄን ብዬ የማላስቡ ሰው እሱ ወንድ ልጅ ሆኖ ልጆቼን ብዬ ሲያወራ በቃ በጣም ነው የተሰማኝ። በዛ ላይ ደግሞ አባቴ ከአባቴ ጋር አንግባባምም፣ አልወደውም፣ ቤተሰቦችም አይፈልጉኝም፣ እኔም አልፈልጋቸውም። ከዛ ትላንትና ከአባት ከቤተሰቦች ጋር የተጣላችሁ ሰዎች ቴክስት አድርጎ ምናምን ስትሉ የፋዘር ስልክ ስዊች ነበር። ከዛ በጀለሴ ስልክ ደግሞ ሚሴ ስልክ አልመለሰልኝም። ማታ ሂጅ ደውልኩለት። ከበቡሽ እናቴ ከበቡሽ ነው፣ እቺ ልጅ ምን ፈልጋ እንደሆነ እየደውለች ነው ብሎ እኔን እምቢ ብሎ ለማዘር አቀበላት። ከዛ ማዘርን ሳወራት አቡ እዛ ሄጄ ነው ዩኒጋ ሄጄ ራሴን አግኝቻለሁ፣ ይቅርታ በይ አባባን እንደሚያወራኝ ሊያወራኝ ፍላጎት ካለው ያናግረኝ ስል መጥተሽ ይቅርታ ጠይቄ አለችኝ። አልተቀበለኝም አባቴ። እናቴን ግን ይቅርታ ጠይቄያታለሁ። ትምህርቱ በጣም ደስ ስላል በቃ። አይ ዛሬ ትምህርት ቤት? የምን ትምህርት ቤት? ትምህርት የለም። ትምህርት ያው ካቋረጥኩኝ ቆይቷል። ለምን ምን አውቃለሁ በምን እንዳቋረ አሁን ትዝም የለኝ። በልጅነቴ ነው ያቋረጥኩት ትምህርቴ። ምንም የምታስታውሽ ምክንያት የለሽ? እንጃ የዛኔ ምን ሆኜ እንደተወኩኝ አላውቅም።
ጥዋት ሰሽ ገባሽ እዚ ትላንትና አያስገቡም ብለ እነዚህ እንትኖች ወይዛ ካንተን ሳይመጡ ያዋሰ ልጆች ብቻ ናቸው እዚ በር ላይ ነበሩት ከነሱ ጋር አውቄ ቆም ተሰልፌ ዝም በየገባው እነሱም ሳይገቡ መጥቼ እዚ ደቃልኩኝ አባቴ በጣም አጥፍቻለሁ ከዚህ በኋላ አይለምደኝም ደሞ ይቅርታ መጠየቅ ምፈልገው አባቴንም ብቻ ሳይሆን ከዚህ ካዋሳ ለመስተንግዶ ሆሳና የሚሄዱ ሴቶችን ከወላይታ ከተለያየው ሀገር ለምስተንግዶ የሚሄዱትን ሴቶችን እማውን ነገር አድርጋለሁ የማይደረግ ነገር እንዲደርስባቸው አድርጋለሁ በጣም ይቅርታ አርጉልኝ ከዚህ በኋላ አይለምደኝም ህይወቴ ተቀይሯል አባቴ አንተም ስማ ይቅርታ በቃ እዚህ ስትመለሽ ምን አይነት ህይወት ነው የምትኖሪው በኢየሱስ አረ የተለየ እኔ በኔ ህይወት ብዙዎቹ ናቸው ሆሳና የሚማሩት ማንንም እንደዚህ ተሆነ አሁን እዚህ ጋር እንኳን እንጃ እዚህ ተቀመጣለሽ ብሎ ማንንም አያስብም ቸርች እንኳን መግባት ቀርቶ በቃ እኔ ከዚህ በኋላ ቸርች ነው ለሚገባው ራሲን ከዚህ ወዴት ትሄጃለሽ ስትመለሽ እናቴ ጋር ነው የምሄደው ከዚህ እናቴ ጋር እጃላቅም እሄዳለሁ እናቴ ጋር ልጆቼ ጋር እሄዳለሁ እነሱንም አግኝቻቸው በቃ እኔ እንጃ እግዚአብሔር ይርዳኝ ከዚህ በኋላ ያለው ነገር ጓደኛው በቃ ሁሉም እኔ አንድ ጓደኛ የማይጠጣ የማይቅም የሴት ጓደኛ የሚለኝም ኖርማሊ በቃ ሁሉም የሚጠጣና የሚቅም ነው አንዱ ባለፈው እዚህ መጥቶ ሄደ ልጅ ቀድም ደውሎልኝ የት ነሽ ስለኝ እዚህ ነኝ ምናም በየሳውር አላመነኝም እኔ አላመንም ብሎ ሲያወራ እሺ ከዛ ስመለስ እኔ እናንተ ጓደኛ እንሆናለን ሌሎቹ እሺ ገና እየደወሉልኝ ሙድ ያዙ ነው አሁንም ቀደም ለምሳውጥቼ ጫት ገዝተን ይሄን ነው አንቺ የት ነሽ ምናም አረ እኔ እዛ ነኝ ምናም ብያለሁ በሳምንት ስንት ቀን ትጠጫለሽ ኦ ቀን በቀን ያው የኔ የፊት ለፊት አንጎል የፊት ለፊቱ አንጎል ነው የተበላሸው እኔ ሙሉ ሙሉ የሎርማን ዋላ ያው እስኪ ትላንት ስታስተምረኝ ሳልባት ይዮና የጌጁን እንትም ብሎ ያኛው ብሎ ነው ይላልው እኔ ነቅሏል ነቅሏል አዎ ምን ያልጥጫለሽ በስላስ በቃ አላቅም ቀኑን ሙሉ በጠጣ አልሰክርም ሁሉም ያቃሉ እዚህ ጋር አብሮኝ የሚጠጡ ልጆችም አሉ እንዳታጋልጭ እንዳታውሪ ብሎኛል ግን ያው አላወራም እነሱም ያቃሉ ያው የሴት እንትን እንደ ሴት ምናምን መስከር ምናምን ወፍ የለም አሰክሪ ምንም በቃ እንደፈለኩ ጣጥቼ መንገዳገድ ምናምን ለን ቀጥ ብዬ ነው ቤት የሚሄደው እንዲ የሆነ ወንዶችም ለለከፈ ምናምን አይነኩኝ ሞሳና ፖሊስም እንዶ እኔም ቢመክረኝና ቢመታኝ ጥሩ ነበር ገብቶም ፈታበይ ብሎ ነው ጥሎ የሚወጣው ጭፍራ ቤትም ምንም አይነኩኝ ፈታበይ ልሻ አው እንደዛ ብሎኝ ነው ጥሎ የሚሄዱት እነሱ ናቸው እንዶ የሚያበላሹት ብዬ ነው ማስበው ፖሊሶቹ አው ለእንትን በፓትሮል የሚዞሩት ለጭፍራ ቤት እንዲጠል ምናምን እንትም በቃ ዝም ብሎ ነው የሚሄዱት ስለተማርሽ ደስ ብሎኛል እሺ ወድሻለሁ ይሄኛው ምን ስታይል ነው አይ ልንጀምር ያ የለም ግን ጀርመን የኔ አቋም ራሱ የሴት ጋላ አይደለም ማለት አሁን አሁን እጄን ብቻ ብትራሱ የቺክ ጀ አይደለም በቃ አላቅም ዩኒስ ጠንካራ አዎ ሴትነቴ መቀበል አቅቶኝ ሆነ አላቅም እንደዛ ነው የሚመስለኝ ከዚህ በኋላ ሁሉ ነገር አስተካክላል ጠዋት አስተምራለሁ ማንነት ቀውስ አዎ የኔማ ከቀውስነትም ይበል እሺ አይዞሽ ወድሻለሁ አንደኛ ነሽ አንቺ